ሰላም ተመልካቾቼ እንኳን በድጋሚ ተገናኘን። ግርማ ነኝ ከITec ከተማ። በዚህ አጭር ፕሮግራም ደግሞ ይዤላችሁ የቀረብኩት የዩኤስቢ ወይም ደግሞ የፍላሽ ድራይቫችንን አይከን ምስሉንና እንዲሁም ስሙን መቀየር እንዴት በቀላሉ እንችላለን የሚለውን እንመለከታለን ማለት ነው። አሁን ዩኤስቢ ዲስኬን አልሰካውትም። ስለዚህ በመሰካት በመጀመሪያ አሳያችኋለሁ ማለት ነው። አሁን እንደምትመለከቱ ዩኤስቢ ድራይቬ 7GB 8GB ፍላሽ ነው ተሰክቷል። ምንም አይከን የለውም። አይከኑ የዲስክ ምልክት ነው እንደምትመለከቱት። ስለዚህ የምንፈልገውን አይከን ወይም ደግሞ ፎቶ እንመርጣለን በመጀመሪያ። ከዛም በመቀጠል ዲስካችን ውስጥ ፔስት እናደርገዋለን ማለት ነው። አሁን ይህ የምትመለከቱት ፎቶ ab.jpg ይላል። ስለዚህ ዩኤስቢያችን እንደ አይከን ሆኖ እንዲታየን ከፈለግን ደግሞ ወደ png ወይም ወደ አይከን መቀየር አለብን ማለት ነው። እሱን ለመቀየር ምንድነው የምናደርገው? ራይት ክሊክ እናደርግና በመቀጠል ኦፕን ዊዝ አድርገን ፔይንት ቱል ላይ እንገባለን ማለት ነው። ፔይንት ቱል ላይ ከገባን በኋላ ቀጥታ ሴቭ ነው የምናደርገው ወደ BMP ወይም ደግሞ አይከን ፋይል መቀየር አለብን ማለት ነው። ኮምፕረስ ያደርገዋል። ስለዚህ እዚህ ጋር BMP ስለመረጥን አይከን የሚል አማራጭ ስለሌለን ፍላሻችን ውስጥ ምን ብለን እናደርገዋለን? ስሙን ጽፈን .ico ACO ማለት አይከን ፋይል ታይፕ ነው ማለት ነው። አሁን ይሄንን እንዘጋዋለን። በመቀጠል የቅድሙ JPG ከዚህ በኋላ ኖ ሞር ዩዝድ አንጠቀምበት ማለት ነው። መደለት እንችላለን። አሁን አይከናችን አስገብተናል። የሚቀረን ምንድነው? አይከኑን ማስተዋወቅ ነው። ስለዚህ ኒው ብለን ቴክስት ዶክመንት እንከፍታለን። ቴክስት ዶክመንቱን የፈለግነውን ስም መስጠት እንችላለን። አውቶራን አልኩት ለምሳሌ ዶት ቴክስት ሳይሆን የሚባለው ምንድነው? እዚህ ጋር ዶት መርሳት የሌለብን ማለት ነው። ዶት ኢንፎርሜሽን ማለት ነው። ለዚህ ለአይከኑ ኢንፎርሜሽን የምንጽፍበት ነው። የስ እንለዋለን ኤንተር አድርገን። ስለዚህ አሁን ቴክስት ፋይል መሆኑ ቀርቶ አያችሁት ወደ ኢንፍ ፋይል ይቀየራል ማለት ነው። እሱን ደብል ክሊክ በማድረግ እንከፍተዋለን። በመቀጠል ትንሽ ጽሁፎችን እንጽፋለን ማለት ነው። የማስተዋወቂያ ስራዎችን የምንሰራበት እንዲታይ ወደ ጎን እናድርገው። ስለዚህ ደብል ብራኬት አድርገን ብራኬት ውስጥ ምን ብለን እንጽፋለን? ይሄ ኮመን ነው መጻፍ ያለበት ነው። አውቶራን እንላለን። በመቀጠል አይከን ብለን ዚኳልቱ እንላለን። ዚኳልቱ የአይከኑን ስም ነው የምናስገባው ማለት ነው እዚህ ጋር። ስለዚህ አይከናችን ማን ነው? abiy.ico እንላለን ማለት ነው። በመቀጠል ኢንተር ብለን የሌብል ወይም ደግሞ ፍላሻችን ስሙ አሁን ዩኤስቢ ድራይቭ ነበር ሲል የቆየው። ስለዚህ ሌብላችንም እዚሁ ላይ መቀየር እንችላለን ማለት ነው። የፍላሻችን ስሙን ማለት ነው። ስለዚህ ሌብል ለምሳሌ AB ፍላሽ ብለው ከዛ በመቀጠል ምንድነው ሴቭ ነው የማደርገው ማለት ነው። አሁን ሴቭ ካልኩት በኋላ አይከናችን የአብይ ፎቶ ያቺ አይከኗ ትሆናለች። ሌብላችን ወይም ደግሞ የፍላሻችን ኔም ደግሞ ምንድነው AB ፍላሽ የሚለውን እናገኛለን ማለት ነው። አሁን ምንም የተቀየረ ነገር የለም። ስለዚህ ሪስታርት ወይም ደግሞ ፍላሻችንን ነቅለን እንደገና ከሰካነው በኋላ ይህ ተቀይሮ እናገኘዋለን ማለት ነው። ስለዚህ አሁን እንደምትመለከቱት ነው። ፍላሻችንን ነቅለዋለን። ይሄው ነቀልኩት። አሁን መልሼ ሰካዋለሁ። አዎ መልሼ ሰካው። ይሄው ፍላሻችን AB ፍላሽ ፕላስ ደግሞ የአይከኑ እንደተጻፈ መጣልን ማለት ነው። እንዳልነው ጓደኞቼ ይህንን ይመስላል።
በነገራችን ላይ እዚህ ላይ ለምነግራችሁ የምፈልገው ነገር ቢኖር ምንድነው ለፍላሻችን ብቻ ሳይሆን ለሲ ድራይቫችን ለዲ ድራይቫችንም ይሄንን ነገር ማድረግ እንችላለን። የምንፈልገውን ሰው ፎቶ የምንፈልገውን አይነት ስዕል መቀየር ወይም ስም መቀየር እንችላለን ባጭሩ ማለት ነው። ጥያቄ አስተያየት ካላችሁ ኮሜንት ካላችሁ መስጠት ትችላላችሁ። ሰብስክራይብ፣ ላይክ፣ ሼር በማድረግ ለጓደኞቻችሁ ማጋሩ። አመሰግናለሁ። በሌላ ጊዜ እንገናኝ። ባይ ባይ።